የኢትዮጵያ ቤተመዛግብትና ቤተመጻሕፍት ኤጀንሲ የተመሰረተው በ1936 ዓ.ም ተመረተ ነው። በዛን ሰዓት የነበሩት ንጉሱ ቀዳማዊ ኃይለ ሥላሴ ነበሩ። እሳቸው ይሄንን ቤት ሲመሰርቱ በመጀመሪያ እኔ ሲሄን ቤት በመመስረታቸው ትልቅ ባለውለታ ናቸው ብዬ ነው ኃይለ ሥላሴን ማመሰግናቸው። በጣም ታላቅ ሰው ናቸው። በማንበብም የሚታወቁ መሪ ናቸው። በኢትዮጵያ ውስጥ በዛን ዘመን ብዙ ትምርት ባልተስፋፋበት ዘመን እሳቸው አንባቢ ነበሩ። አንባቢ መሆናቸውን የሚገልጸው አንዱ ምንድነው? በቤታቸው የነበሩ ከ600 በላይ የሆኑ የነበሩ መጻሕፍቶችን ነው አመጣው እዚ ቤት የህዝብ ቤተመጻሕፍት ወመዘክር ብለው ስሙን ሰይመው እዚ ቦታ ላይ እንዲነበብ ያደረጉት። የዛን ወቅት መጻሕፍትም ይዞ መሄድ የተለየ ስም ይሰጠው ነበር። ምናልባትም ይሄ መጻሕፍ ገላጭ ከሚለው ጋር ተያይዞ ጥሩ ስያሜም ጥሩ አቲቲዩድ አልነበረውም ሰው። ስለዚህ ምንድነው ራሳቸው ምሳሌ ሆነው ህዝቡ አመለካከቱን ለመለወጥ የራሳቸውን ዙፋን እዚህ ያሰርተው በሳምንት አንድ ቀን መጥተው እዚህ ያነቡ ነበር ይባላል። ቁጭ ብለው እዚህ ቦታ ያነበቡ ለራሳቸው ሞዴል ሆነው ከዛ ሹማምንቱና በዛን ወቅት የነበሩት የሳቸው ባለሟሎች የማንበብ ባህላቸውን እንዲያዳብሩ ጥሩ ምሳሌ የሆኑ ሰው ናቸው። ዋናነት ቤተመዛግብትና ቤተመጻሕፍት ኤጀንሲ ተቋቋመው በሀገሪቱ የሚገኙ የመረጃ ሀብቶችን ስንል የጽሑፍ ሀብቶች አሉ፣ ጥንታዊ መዛግብቶች አሉ፣ እንዲሁም ደግሞ የብራና ጽሑፎች አሉ፣ አገር ውስጥ የሚታተሙ ማናቸውም ህትመቶች አሉ። በየቀኑ ከሚነበቡ በየቀኑ ከሚታተሙ ጋዜጦች፣ መጽሔቶች ጀምሮ እስከ መጽሐፍት ድረስ እንዲሁም ደግሞ የአውዲዮ ቪዥዋል የሙዚቃ ካሴቶች፣ የመዝሙር ካሴቶች፣ ፊልሞች፣ ሌሎችም አልፎም ደግሞ ፖስተሮችና ካለንደሮችን አጠቃላይ አገሪቱ ውስጥ የሚታተሙ የስነ ጽሁፍ ሀብቶችን የማሰባሰብ ኃላፊነት ተሰጥቶታል። ያሰባስባል፣ ያደራጃል፣ ይጠብቃል፣ ይንከባከባል። ለጥናትና ምርምር አገልግሎት እንዲውል ካደረገ በኋላ ከትውልድ ወደ ትውልድ እንዲተላለፉ የማድረግ ስራ ነው የሚሰራው ማለት ነው። የመጀመሪያውና ትልቁ አገልግሎት የሪፈረንስ አገልግሎት ወይም ደግሞ የቤተ መጻሕፍት አገልግሎት አለ። የቤተ መጻሕፍት አገልግሎት ማንኛውም ሰው የሚፈልገው መረጃ ማግኘት ይችላል። እዚህ ቤት ውስጥ ጥንት ከታተሙት መጻሕፍት ጀምሮ አሁን ወቅቱ የደረሰበት ወይም ደግሞ በዚህ ወቅት እስከሚታተሙና እስከሚወጡ ድረስ ያሉትን የጽሑፍ ሀብቶች ወይም ደግሞ መጻሕፍቶች ማግኘት ይቻላል። ከዛ ባለፈ ማይክሮፊልም ክፍል አለ። ማይክሮፊልሙ ደግሞ በተለያየ ገዳማት፣ በመስጊዶች፣ በቤተ ክርስቲያናት የሚገኙትን የብራና መጻሕፍት በተለይ እነዚህ ጥንታዊ መጻሕፍቶችን ዲጂታይዝ አድርገን ሌላውን ደግሞ በማይክሮፊልም ቀርጸን የማይክሮፊልም አገልግሎት አለ። እዛ ክፍል የንባብ አገልግሎት እንሰጣለን ማለት ነው። ስለዚህ እዛ ላይ ጥናትና ምርምር የሚያደርጉ ሰዎች የትም ገዳማት መሄድ አይጠበቅባቸውም፣ ወይም ደግሞ ርቀት ሌላ ቦታ ላይ መሄድ ሳይጠበቅባቸው መረጃዎቹን በቀላሉ እዚሁ ያገኛሉ። ፕሪንት ማድረግ ከፈለጉ የተወሰኑ ኮፒ ፕሪንት አድርገው ጥናትና ምርምር ማድረግ ይችላሉ። ማንበብና የሀገራቸውን ታሪክ ማወቅ ይችላሉ። ከዛ ባለፈ የህፃናት የንባብ ክፍል አለን። የህፃናት የንባብ ክፍል እንደዚሁ እንግዲህ ህፃናት ከዚህ ከልጅነት እድሜያቸው ጀምረው አንባቢ እንዲሆኑ፣ እንዲያነቡ፣ እንዲያውቁ ለእነሱ የሚመጥን መጽሐፍት አዘጋጅተንላቸው እነሱም እየመጡ እንዲያነቡ አገልግሎት እንሰጣለን ማለት ነው። የእነሱ ያው በደረጃ ነው። ታች ያሉ ልጆች አሉ፣ ከሃይ ስኩል ጀምሮ ማንበብ ይችላሉ። የኮሌጅ ድረስ ያሉት ማንበብ ይችላሉ። ከዛ በታች ደግሞ ከ8 እስከ ኬጂ ድረስ ያሉት ደግሞ በደረጃ እስከ ምንጣፍ ድረስ አንጥፈን፣ ለምሳሌ ትናንሽ ልጆች ከሆኑ ምንጣፍ አለ፣ እዛ ምንጣፍ ላይ እየተጫወቱ መቀመጫ ላይ መቀመጥ የማይችሉት ማለት ነው። እንደዚሁ በደረጃ እስከ 4 ያሉ እስከ 8 ያሉ ብለን አደራጅተንላቸዋል። መጽሐፍትም ለነሱ የሚመጥን መጽሐፍት አዘጋጅተን እነሱን እየተከታተሉ ያነባሉ ማለት ነው። ከዛ ባለፈ የአይነ ስውራን የብሬል ክፍል አለ። እዛ ክፍል ውስጥም እንደዚሁ የንባብ አገልግሎት ይሰጣል ማለት ነው። ጆስ የሚባል አንድ ሶፍትዌር አለ፣ በድምፅ እንዲጠቀሙ ለማድረግ
እዛ ላይ እንሰራው ስራ አለ እንዲሁም ደግሞ አገልግሎቱን እንሰጣለን በዛ ዙሪያ ላይ በርካታ የብሬል መጻፍቶች አሉ እነሱንም አንብብና እነሱም እንደዚሁ በእውቀት ራሳቸውን እንዲያበለጽጉ እንሰራው ስራ አለ ማለት ነው የኢትዮጵያ ጥናት ክፍል አለ ኢትዮጵያ ጥናት በኢትዮጵያ ላይ የተጻፉ ታሪካዊ መጻፍቶች ወይም ደግሞ ማናቸው መጻፍቶች አሉ እዛ ክፍል ውስጥ በፈረንሳይኛ ቋንቋ የተጻፉ በጣሊያንኛ የተጻፉ በግዕዝ የተጻፉ በአማርኛ የተጻፉ በኦሮምኛ የተጻፉ በአገር በቀልና በውጭ ቋንቋዎች የተጻፉ መጻፍቶችን እዛ ውስጥ እናገኛቸዋለን ስለዚህ በኢትዮጵያ ታሪክ ላይ ጥናትና ምርምር ማድረግ የሚፈልግ ወይም ደግሞ የኢትዮጵያን ታሪክ በጥልቀት ማወቅ የሚፈልግ ሰው እዛ ኢትዮጵያ ጥናት ክፍል መጥቶ ማንበብና መጠቀም ይችላል ማለት ነው ምንሰጠው አገልግሎት የመዛግብትና የሌሎች ሪከርድ ስራዎች ላይ ምንሰጣቸው የስልጠና ስራዎች አሉ። ስልጠናዎቹ አሁን ላይ ዩኒቨርሲቲዎች የማይሰጧቸው ስልጠናዎች በመዛግብት አስተዳደር በሪከርድ ማኔጅመንት እንዲሁም ደግሞ በላይብረሪ የቤተ መጻሕፍት በመጀመሪያ ደረጃ ላይ ያለ የስልጠና አገልግሎት ሙያዊ የሆነ ክህሎት እንዲያገኙ ለአንድ ወር የሚቆይ ስልጠና ከየትኛውም ክልል መጥተው በነፃ እንዲወስዱ እናደርጋለን ማለት ነው። ማኑዋሉ ተዘጋጅቶ ለዚህ በቂ የሆነ ዕውቀት ያላቸው ባለሙያዎች መድበን ስልጠናውን እየሰጠን ይሄ የመዛግብት አያያዙን በስርዓት እንዲሆን የሪከርድ ካፈጣጠሩ ጀምሮ ወደኛ ወይም ደግሞ ወደ ቤተ መዛግብት እስከሚዛወርበት ጊዜ ድረስ ያለው በጥንቃቄ እንዲጠቀምጥና እነዚህ ታሪካዊ ስለሆኑ መረጃዎችም ስለሆኑ በስርዓት ተቀምጠው ከዘመን ወደ ዘመን እንዲሸጋገሩ ለማድረግ በሚያስችል የባለሙያ አገዛ እንዲኖርላቸው ያንን እናደርጋለን ማለት ነው። እዚህ ጋር የአይኤስቢኤን አገልግሎት እንሰጣለን። አይኤስቢኤን ማለት የኢንተርናሽናል ቡክ ነምበር እንሰጣው አለ። ያንን ብቻኛው በአገራችን እንሰጣው እኛ ነን። በመጽሐፍት ጀርባ ላይ ያለው የመጽሐፍ በለያ ቁጥር ማለት ነው። ይሄ ዓለም አቀፍ ስታንዳርድ ያለው ስለሆነ ማንኛውም ሰው መጽሐፍ ሲያሳትም የሚያሳትመው መጽሐፍ አንደኛ ዕውቅና እንዲኖር ያገኝ እንዲሆን እንዲኖረው ያደርጋል። ሁለተኛ ደግሞ በአለም አቀፍ እንትኖች ላይ እንደነ አማዞን ባሉት የገበያ እንትኖች ላይ ማግኔት እዛ ላይ እንዲሸጥለት ወይም ደግሞ እንዲታወቅለት ማድረግ ይቻላል። ከዛ ባለፈ ደግሞ የባለቤትነት መብቱም እንዲከበርለት እንደዚሁ ያገዛዋል ለደራሲው ማለት ነው። ስለዚህ ይሄንንም አገልግሎት እንሰጣለን። በየዕለቱ የሚወጡ የመረጃዎችን ለማግኘት ሰዎች በየቀኑ ወደዚህ ይመጣሉ። ስለዚህ መጽሔቶች፣ ጋዜጦች፣ የየዕለቱን ጋዜጦች፣ የግልም የመንግስትም ጋዜጦች በአጠቃላይ እዚህ ቤት ይገባሉ ማለት ነው። በየሳምንቱ የሚታተሙ፣ በ15 ቀንም የሚታተሙ፣ በወርም የሚታተሙ የሚታተሙ ህትመቶች በአጠቃላይ እዚህ ቤት በግዥም እንዲሁም ደግሞ በአዋጁም ደግሞ በ33 ኮፒ እንዲያስገቡ ስለሚያስገድድ በዛ ይገባሉ። ሰዎች መጥተው እዚህ ያነባሉ ማለት ነው። ከዚህ ባለፈ የምክር አገልግሎት እንሰጣለን። በየተቋማቱ የመዛግብት አያያዞቻቸውን በሪከርድ አፈጣጠር ላይ ያሉትን የምክር አገልግሎት እንሰጣው ተቋማቱ ሲጠይቁ ባሉበት ሄደን እንሰጣው አገልግሎትም አለ ማለት ነው። መረጃዎቻችንን አሰባስበን መያዙ ብቻውን በቂ ስላልሆነና አሁን ደግሞ ትውልዱ በመረጃ የበለጸገ እንዲሆንና አንባቢ ትውልድ እንዲፈጠር እንደ አንድ ሰፊ ስራ ይዘን እንሰራው የንባብ ሳምንት ስራ አለ። በሄድንበት ቦታ ሁሉ ደግሞ የመጻፍ እድላ ስራ እንሰራለን፣ መጻፍት እንሰጣለን። ለምሳሌ የህዝብ ላይ በመጻፍት የህዝብ ቤተ መጻፍት የትምህርት ቤቶች ቤተ መጻፍት ክበባት ተቋቁሞ ክበባትን የማቋቋም ስራ እንሰራለን። እንዲሁም ደግሞ ታዋቂ ደራሲያንን አንባቢያንን ይዘን ሄደን እንዲመክሩ እናደርጋለን ነው። እንግዲህ እንዳጠቃላይ ኤጀንሲው ይሄንንና መሰል ስራዎችን ነው እንግዲህ እየሰራ ያለው። ባሉ የ24 ሰዓት አገልግሎት ነው የምንሰጠው። የ24 ሰዓት አገልግሎት ማንበብ የሚፈልግ ሰው እዚህ ቦታ ላይ በቀኑ ለሚያስፈልገውም ነገር ሌላ ቦታ ሄዶ ሳይጉላላ በቀላሉ እዚሁ መጥቶ እንዲጠቀም እንዲያገኝ እናደርግበት አሰራር አለን። ይሄም እንግዲህ አንዱ የካፌ አገልግሎት ውሃ ማቅረብ፣ ቡና ማቅረብ፣ ምግብ ማቅረብ፣ ከቁርስ ምሳራት የሚያስፈልገውን ነገር እዚሁ ቤት እንዲጠቀም አመቻችተንለታል ማለት ነው። ምናልባት ሩሞች ውስጥ ብቻ ገብቶ ማንበብ የማይፈልግ ሰው ሊኖር ይችላል። ስለዚህ ሰፊ የሆነ የኢንተርኔት ሽፋን እንዲኖረው አድርገን ግቢ ውስጥ ዛፎቹ እነዚህ ጥንታዊ ዛፎች ስላሉ እነዛ ዛፎች ስር መቀመጫዎችን አማችተናል። እዛ መቀመጫ ላይ ተቀምጦ ሰው ማንበብ ይችላል። የራሱንም ነገር ይዞ መጥቶ ማንበብ ይችላል። ኢንተርኔት መጠቀም ይችላል። ይሄንን ስራ እያመቻቸንን ያለ ነው። አሁን ላይ እያስገነባን ያለ ነው። ይሄ 13 ፎቅ ህንጻ አለን። ይሄ ህንጻ ሲገነባና ሲጠናቀቅ
በናሽናል ሌቭል እንደው ዓለም አቀፍ ደረጃውን ይጠበቃ አገልግሎት እንደምንሰጥ ተስፋ እናደርጋለን።